በየሜዳው ባህል አክብሩ ብሎ ግጭትን ማን ፈጠረው? ለምንስ አስፈለገ? መንግስት መሬት ተጠበው ይሁን? ያፍጥር መንገድ ላይ እኔ ሰው አምናና ዘንድሮ ነው አይደል? ሁለት ዓመቱ መሰለኝ። በዘመናት ያፍጥር ፕሮግራም በየመንገዱ ሰምታችሁ አይታችሁ ታውቃላችሁ? ፈጽሞ የለም። ይህንን የፈጠረው ማን ነው? እንደው በስመ መንግስት አለን ይድረስ ለክቡር ጠቅላይ ሚኒስትር አብይ አህመድ። በጎ ሰራው በማለት ቅን አስተሳሰብ አሰብኩ በማለት ጥሩ ነው፣ ስለ ቅንነቱ እናመሰግናለን፣ ለሃይማኖቶችም ክብር በመስጠት እናመሰግናለን። ግን የማይጣሉትን በሚያጣላ አደባባይ ላይ በማገናኘት እንድንወዛገብ እንድንደባደብ እንድንለያይ ማድረጉ ቅናት የጎደለው ስርዓት ስለሆነ እንዲያርሙት በዚሁ አጋጣሚ በድፍረት ሳይሆን በትህትና ጠይቃለሁ። ምክንያቱም ጥሩ ነው ለሃይማኖት ነፃነት መስጠቱ፣ ሃይማኖትን ማክበሩ ከጀመሩበት ጀምሮ መልካም ነው። ግን እኮ በመስቀል አደባባይ ሙስሊም እንዲያፈጥር፣ በመስቀል አደባባይ ፕሮቴስታንት እንዲዘምር፣ በመስቀል አደባባዩ በስሙ በተጠራው ሌላው ልዩ ልዩ እምነት ያለው እኔም አለኝ ብሎ ያንተም የጋራ ነው ብሎ ማስተሳሰቡ ተደባደቡ ከማለት ያነስ አይደለምና ያስቡበት ይገባል። አለንዳ መስቀል አደባባይ ሲባል ደመራ የምትቆምባት ብቻ ናት ብሎ ማሰቡ ሞኝነት ይባላል። መስቀል አደባባይ ካህናቱ የቆሙበት፣ ዘማሪያኑ የሚዘምሩበት፣ መስቀሉ የመጾር መስቀሉ ያለበት ሁሉ ያ አደባባይ በልብሰ ተክህኖ ደምቆ አሸብርቆ ነው የሚውለው። ስለዚህ የሚያጣላ የሚያጋጭ በዓል ማክበሪያ አንድ ሜዳ ላይ አክብሮ ከማለት ከሞላ ሜዳ ከተትረፈረፈ ሜዳ ሙስሊሙም እዚህ እንደ ልብ አክብር፣ ኦርቶዶክስም እዚህ እንደ ልብ አክብር፣ ፕሮቴስታንቱም እንደዚህ እንደ ልብ አክብር፣ በጋራ ደግሞ ስለ ሀገራችሁ ፍቅር ይኖራችሁ፣ አገራችሁን አልሙ፣ በአንድነት በፍቅር ተረዳዱ ቢሉን መንግስቶም ያማረ የሰመረ ይሆናልና እባክዎት ያስቡበት እላለሁ።